ነሐሴ 24 ጀምሮ በእግዚአብሔር ፈቃድ ጥናታችንን ጀምረናል። የጥናቱ ሂደት እንዴት ነው? ቀደም ተከተላለሁ። መጀመሪያ የመጡ ሰሞን ላይ የጋራ አሚያረገንን መዝሙረ ማህሌት አለ በሰንበት ትምህርት ቤት ማደራጃና መምሪያ የተዘጋጀ። ያንን መዝሙር አንድ አይነት ድምጽ እንዲመጣ መጀመሪያ ጥናት እናጠናለን። ዘሩን ማያቁ አጽፈን እንዲይዙት እናደርጋለን። እሱን ከያዝን በኋላ ደግሞ የምንመደበው ዝግጅትና ትርኢት አለ። ለጋጣሚ ሆኖ ባሁኑ ለኛ ይደረሰን ያሬዳዊ ወረብ ዝማሬ ነው መናቀርበው። ያን ያሬዳዊ ወረቡን በመጀመሪያ ደረጃ አጥንተው የሚያጠኑ የሚሰለጥኑ ልጆች አሉ። እነሱ ከሰለጠኑ በኋላ ዘሩን ያቀብላሉ። ጽፈው ከያዙ በኋላ ደግሞ ዜማ ያስጠናሉ። ዜማውን ስንጨርስ ደግሞ እጅ ስራው ይሰራል። በዛ ሁሉ በቀደም ተከተል ስለሚሰራ ምናልባት ትንሽ አድካሚ ሊሆን ይችላል። ግን እግዚአብሔር መንፈስ ቅዱስም ረድቶን አንድም ደግሞ የቤተክርስቲያን ጉዳይ ነውና እግዚአብሔርን ተገና አድርገን ስለምንሰራ እንደውም ደስ የሚል ድካም ነው የምንደክመው። በቤተክርስቲያን አገልግሎት ውስጥ እንደ አንድ ሰንበት ትምህርት ቤት ሆኖ የ850 ተማሪ ጸባይ ተችሎ እግዚአብሔር በሚያውቀው እግዚአብሔር በፈቀደው ምንም እስካሁን ያስቸገረን ነገር የለም። ልጆቹም ደግሞ ለዚህም ታዛዥ ሆነው ስለሚመጡና በየሰንበት ትምህርት ቤቱ ቀደም ያልኩሽ ከመስፈርት ውስጥ አንዱ እዚህ ውስጥ የሚደረገውን ነገር የኔ የደብሬን የሚባል ነገር የለም። ከዚህ የሚሰጠንን ከጠቅላይ ቤተ ክህነት መምሪያና ከሰንበት ትምህርት ቤት ማደራጃ መምሪያ የሚወርዱ መመሪያዎች አሉ። በዛ መመሪያ መሰረት እኛ የምናስተላልፈላቸውን መልእክት ሁሉም እንደ አንድ አድርገው ነው የሚቀበሉት እንጂ የኔ የደብሬ ቀለም ይሄ ነው፣ የደብሬ ዜማ ይሄ ነው፣ የደብሬ እጅ ስራ እንደዚህ ነው ብሎ ክፍፍል አይኖርም። ከዚህ የሚተላለፈውን መልእክት አንድ ላይ ስለምንሰራ መልእክቱን በአንድ አውደ ምሕረት ስለሆነ እንደገና ደግሞ የ22ቱም 22 ተወካይ አለ። 22ቱን ተወካይ በክፍል እንከፋፈላቸዋለን። በዚህ ደረጃ ስለተመዳደብን ሁላችንም በየራሳችን መርሃ ግብር ስለምንዘጋጅ ከእግዚአብሔር ጋር እግዚአብሔር ረድቶን ቻሌንጁንም ችለ ነው። ያው እንደምታውቂው በዚህ ሰዓት ሩጫም ነው፣ ኑሮ አለ፣ ያገባ አለ። ምናልባት አስተውለሽ ከሆነ ደግሞ ትልልቅ እናቶች አሉ፣ አባቶችም አሉ፣ አግብቶ የሚኖሩ ህይወት ውስጥ ያሉ አሉ፣ በግል ህይወታቸውም ደግሞ የሚያስተዳድሩ አሉ። በሰንበት ትምህርት ቤት ደረጃም ደግሞ እስከ ስራ አስፈጻሚነትና ሰንበት ትምህርት ቤትን የሚመሩ አካላቶች አሉ። በዛ ደረጃ ስላሉ ሁሉም የበሰለ ስለሆነና አንዲቷን ቤተ ክርስቲያን ታርጌት ያደረገ ስራ ስለሚሰራ ከእግዚአብሔር ጋር እንግዲህ እየሰራ ነው። የጥናቱ እጅግ በጣም ደስ ይላል። በየአመቱ እየጓጓን ነው። እኔ አሁን ለምሳሌ እኔ በጣም እየጓጓው ነው፣ እጠብቀዋለሁ በየአመቱ እና በጣም ደስ የሚል ስሜት ነው ያለው። ዘንድሮ ያለው አባል አምና የነበረው ዘንድሮ አይኖርም። ከየደብሩ የተለያየ ተውጣተን ስለሆነ የምንመጣው ያ በጉጉት በናፍቆት እዚህ ፍቅር አድርገን ነው የምናጠናው እና የመስቀል ጥናት ለየት ካለት የሚያደርገው ነገር ይሄ ነው። የአንድነት ባህሪ ያለው አንድ የሚያደርግ ያው የኦርቶዶክስን ባህር የኦርቶዶክስን ሃይማኖት አንድ የሚያደርግ ባህሪ አለው በተፈጥሮና እጅግ በጣም ደስ የሚል ድባብ ነው ያለው። የመስቀል ጥናት ሁልጊዜ የሚጀምረው ነሐሴ 24 ቀን ሁሉም ደብራት ተጠቃለው አባሎቻቸውን ወደዚህ አዳራሽ እንዲልኩ ይደረጋል። እስካሁን ባለው የመክፈቻ ጉባኤ ትምህርት ተደርጓል። አዳዲስ መዝሙራትን እያጠናን የነበሩትንም እየከለስን አንዳችን ካንዳችን ትምህርት እየተሰጣጣን አንዱ ደብር መዝሙር ያስጠናል፣ አንደኛውም የራሱን ደብር መዝሙር ለሌላው ያስጠናል እና ዜማዎችንም ሼር እየተደራረግን እስካሁን አለን ማለት ነው። ብዙ ሆነሽ ስታጠኚ ውበት አለው። እንደገና ደግሞ እዚህ ከየተለያየ ከሰንበት ትምህርት ቤት ስትመጪ የተለያዩ ተሞክሮችን ታገኛለሽ። እማታውቂያቸው መዝሙሮች አገልግሎት እንዴት እንደሆነ እነሱ ጋር እንዴት እንደሚገለገል ያለውን ነገር ሼር ትደራረጊያለሽ። እኔ
እስከማስታውሰው ድረስ ከ83 ዓመተ ምህረት ጀምሮ እዚህ መስቀል ጥናት ቀርቼ አላቅም። መጀመሪያ በ መስከ ህዙናን 6 ኪሎ መዳን ያለ በዛ ግቢ ውስጥ ነበር ሲጠና የነበረው እና አሁን ያ ጠበብ ስለላለ አባለም እየጨመረ ሲሄድ እዚህ አዳራሽ ጥሩ አዳራሽ በመኖሩ እዚህ ለመ እንትን ወደዚህ ተቀይሮ ጥናቱ እንደቀጠለ ነው። ግን እኔ ከ83 ዓመት ጀምሮ ቀርቼ አላቅም። ምንም የመስቀል በዓል በየአመቱ ለውጥ ይኖረዋል። ለውጡ የሚኖረው ምንድነው? ከተሳታፊዎቹ አንጻር ነው። ምናልባት በዘንድሮ አመት የተሳተፈ በሚቀጥለው አመት ላይደርሰው ይችላል፣ ላይኖር ይችላል። በአንድም በሌላ መንገድ ድጋሚ እዚህ ላይመጡ ይችላሉ። አንድም ደግሞ ተተኪ ከማፍራት አንጻር በየሰንበት ትምህርት ቤቱ በየራሳቸው መስፈርት ነው የሚልኩት። ምንም እንኳን እዚህ ተሰባስበን በአንድነት 850 ቢሆንም 850ውንም የየአጥቢያው ሰንበት ትምህርት ቤት በራሱ መመዘኛና በራሱ መስፈርት ከጠቅላይ ቤተ ክህነት በሚወጣ ደብዳቤ መሰረት ቁጥር አለ የሚሰጣቸው ለእያንዳንዱ ገዳማትና አድባራት። በዛ ደብዳቤ መሰረት በተገለጸው ቁጥር ላይ ያንን ቁጥር ይልካሉ። እነሱ የሚልኳቸውን አባላት ነው እኛ ተቀብለን የምናደርገውና ከፍም ዝቅም ሊል ይችላል። አዳዲስ ገዳማትና አድባራትም እውቅና አግኝተው በጠቅላይ ቤተ ክህነት ሲሰጣቸው በሰንበት ትምህርት ቤት ደረጃ ከተቋቋመ በኋላ እነሱም እንዲጨመሩ ይደረጋል። በዛ መሰረት አሁን ዘንድሮ 22 አብያተ ክርስቲያናት ደርሰናል። የመስቀል ድባብ ሁሌ በናፍቆት የሚመጣልን ነው። በአመት አንድ ጊዜ ለ20ና ለ21 ቀን ነው አብረን የምናጠነው። እኛ ጋር ያለው ዜማ የተለየ ሲሆን እዚህ በማዕከል ደረጃ አብረው የሚያጠኑ አስጠኞች ስላሉ ዜማዎች ተመሳሳይ እንዲሆኑ እሱን እርማት እየተሰጠን ተመሳሳይ ይዘት እንዲኖረን እንቅስቃሴያችን ተመሳሳይ እንዲሆን የማድረግ ሁኔታዎች እዚህ ይፈጠራሉ። መዝሙር ላይ ያሸባሸብ ሁኔታ እንቅስቃሴዎች ሁላችንም ደብር ላይ ተመሳሳይ አይደለም እና ብዙ ትምህርት የምናገኝበት ነው ብዬ አስባለሁ። ማለት ሁላችንም ከተለያየ ቦታ ስለሆነ የምንመጣው እዚህ ውስጥ ያሉት ደግሞ ልጆች ከተለያየ ቦታ ነው የሚመጡት። ማለትም ግማሾቻቸው ከትምህርት ግማሹ ከስራ ነው የሚመጣው እና ሁሉንም እንደያመጣጡ እንቀበላለን። ማለት እንደዛ ነው የምናስተናግደው። የድሮ አባላቶች ትልልቅ ሰዎች ትምህርት ከልጅነታችን ጀምሮ ትምህርት ይሰጡናል፣ ይመክሩናል፣ የራሳቸውን ተሞክሮ ይሰጡናል። እየመነኮሱ እያገቡ እየወለዱ እየተኩ ነው የነበሩትና ከዛም በኋላ ነው እኔ የነሱን አርያ ተከትዬ እኔም አሁን ከኔ በኋላ ብዙ አለ። ከኔ በፊት ግን እዚህ ውስጥ አሁን ካለው ደብር ውስጥ ከኔ በፊት የለም። እኔ ግን ከኔ በኋላ ግን አሁን ብዙ እያፈራው ነው፣ አርያ እየሆንኩ ነው። ያንን እፈቅዳለሁ፣ ደስ ይለኛል። ምክንያቱም ብቻሽን አትድኝም መጽሐፍ እንደሚለው ብቻሽን መዳን ስለሌለብሽ ሰው አድነሽ ሰው አፍርተሽ ነው ማለፍ ያለብሽ። እልፈት አይቀርም። ስለዚህ ልክ እነዛ እናቶችና አባቶች ያሳዩኝን እያሳየሁኝ ነው በአቅሜ በተቻለ መጠን ለትውልድ። አሁን ልጆቼም ይሄ ሰንበት ትምህርት ቤት ይማራሉ፣ ሁለት ልጆች አለኝ፣ እነሱም ይማራሉ። ከጎረቤትም ደግሞ እነሱን እያየ የሚሄድ ቤተክርስቲያን የሚሄድ አለ። ትምህርት ይጠይቁኛል፣ ሰዓቱን ይጠይቁኛል፣ እነግራለሁ። ዛሬ እንደዚህ ነው፣ ነገ እንደዚህ ነው እያልኩኝ እየነገርኩኝ አስቀድሜ እልካቸዋለሁ። ያንን ፈጽመው ይመጣሉ። እኔ ደስ ይለኛል። በይዘቱም በታሪኩም የመስቀል በዓል ከሌሎቹ በዓላት በደንብ ይለያል። ጥምቀትን በደብራችን ወይም በአካባቢያችን ሁለት ሶስት የደብራት ወይም የገዳማት ታቦቶች ወጥተው ነው የሚያከብሩት። ግን ዘንድሮ እዚህ መስቀል ላይ አሁን ለምሳሌ ከዚህ ከሰሜን ወደ 20 ሰንበት ትምህርት ቤቶች ይሳተፋሉ። ከ20 ሰንበት ትምህርት ቤት ወደ 800 ከዛ በላይ አባላት ተልከው በጋራ የምናጠናበት ነው እና ልዩነቱ ከተለያየ ሰንበት ትምህርት ቤት የመጡ አባላት የተለያየ መዝሙር የሚያጠኑበት አንዱ ከአንዱ እያየ እንቅስቃሴውን የሚያርምበት ነው። ከዛ ውጪ መስቀል እንግዲህ የተቀበረ ታሪክ የተቀበረ እውነት የወጣበት ህሌኔ ታሪኩ ጠፍቶ በነበረ ሰዓት ከልጇ ቆስጠንጢኖስ ጋር ተማክራ መስቀሉን አይሁድ የቀበሩትን መስቀል እውነትን ማለት እንችላለን ከተቀበረበት ያወጣችበት ነውና እንግዲህ ለኛ ትልቅ ትምህርት ይሰጠናል። ዛሬ ላለ ነው እውነትን መቅበር እውነትን ማጥፋት እንደማይቻል
እኛ ማናቀው የጠፋ ታሪክ የማይመስል ነገር ከተቀበረበት ከመውጣት ይልቅ እውነት ሊያስተምረን የሚችል ያባቶቻችንን ታሪክ ጥበብ እሱን ቆፍሮ ማውጣት የተሻለ ትውልድ እንዲገነባ ይረዳልና ትልቅ ትምህርት ነው እንደ ሀገር በያስባለው ለወጣቶች ማለት ያው ቤተ ክርስቲያን ብዙ ነገሮች ቢጠበቅባት እንደመሆኗ መጠን እኛ ወጣቶች ደግሞ ቤተ ክርስቲያን ላይ በመንገባበት ሰዓት ብዙ ነገሮች ይጠበቁብናል። ያንን ደግሞ ቤተ ክርስቲያን የምትሰጠንን ኃላፊነት ተወተን ጥሩ ነገሮችን ማስተላለፍ ይኖርብናል ብዬ አስባለሁ። እኔ እነሱን በተለይ አጥብቄ የምነግረው ቢያንስ ውለት አለባቸው፣ የእግዚአብሔር ውለት አለብን። ስለዚህ እርግጥ ነው ብዙ ነገር በህይወታችን ውስጥ ብዙ ነገሮች አሉ። ህይወት ስንል ዓለማዊ ህይወትም አለ፣ መንፈሳዊ ህይወትም አለ። መንፈሳዊ ህይወታችን ዓለማዊ ህይወታችን እንዲባረክ ያደርገዋል። ስለዚህ ለመንፈሳዊ ህይወታቸው ትንሽ ጊዜ ሰጥተው ትንሽ ቃለ እግዚአብሔር፣ ትንሽ መዝሙር ጥናት አጥንተው፣ ትንሽ ምክር ተመካክረው ይሄንን አስተካክሉ ይሄንን አስተካክሉ የምንባባልበት መድረክ አለ። በዛ መሃል ላይ መተው ትንሽ ግማሽ ሰዓት እንኳን የማይፈጅ ሰዓት ለእግዚአብሔር ሰጥተው ወደ ጉዳያቸው ቢሆን ይባረካል፣ ይሞላላቸዋል፣ ይደሰታሉ። ስለዚህ እኔ ባይቀሩ ከቤተ ክርስቲያን ቢያንስ ከቅዳሴው ላይ ሲጸኑ ስጋው ደግሞ ይቀርባቸዋል፣ ይፈቅድላቸዋል። ስጋው ደግሞ ሲቀበሉ ጥሩ ህይወት ይኖራቸዋል፣ እድሜ ይኖራቸዋል። እድሜ ዝም ብሎ በከንቱ አሁን እንዲያልፍ አያስፈልግ ማለት ቁም ነገር ሰርተውበት ለስጋው ደሙ በቅተው ለንስሐ በቅተው ቢያልፉ ባይቀሩ ከቤተ ክርስቲያን እመርጣለሁ። እንግዲህ በዘንድሮ ዓመት የተለየ ብዬ የማስበው ባለፈው ዓመት ሰላም ለኢትዮጵያ ሚል ትርኢት ይመስለኛል ያቀረብ ነው። ዘንድሮ ደግሞ ያሬዳዊ ዝማሬ ነው፣ ወረብ ነው። ሁሉም ጸናጽንና መቋሚያ ይዞ እዚህ ቦታ ተገኝቷል። ከሌላው ዓመት የሚለየው እንግዲህ ይሄ ያሬዳዊ ዝማሬ መሆኑ ነው ብዬ እላለሁ። የሚለይበት ምክንያት ለየት ያለ ነው። ሰንበት ትምህርት ቤቶች ወይም ደግሞ አጥቢያዎች አንድ ለሆኖ ነው አጥንተው የሚያቀርቡት። ሌሎች በዓላት ሁሉም በየደብሩ አጥንቶ ነው የሚወጣው። እዚህ ግን ስንመጣ በየክፍለ ከተማ ወይም ደግሞ ምዕራብ፣ ሰሜን እየተባለ እንደዚህ ሁሉም በየአካባቢው አጥንቶ አንድ ቦታ ላይ ነው የምናከብረውና ለየት የሚያደርገው አንድ ላይ ማክበራችን ነው እና ሁላችንም በዓመት አንዴ ነው የሚመጣውና ይህ በዓል ሁሉም ከየሰንበት ትምህርት ቤቱ ያለውን ተማሪ አዋጥቶ አንድ ላይ የምናቀርበው በዓል ስለሆነ ከሌላው በዓላት ለየት ይላል። ይህንን በደንብ መስራት የሚቻለው ሁሉም በየአጥቢያው በየደብሩ ወጣቶችን በመሰብሰብ የተለያዩ ነገሮችን በአንዴ ግቡ ማለት ይከብዳል፣ ካሉበት ነገር ማስወጣት። ስለዚህ ቀስ በቀስ ወደ ኮርስ እየተማሩ መንፈሳዊ ትምህርቶችን እየተማሩ ወደ አገልግሎት እንዲገቡ ማድረግ የሚቻለው ካለው ከደብሩ ከየሰፈሩ አጥቢያው ቤተክርስቲያን በመነጋገር እናመጣቸዋለን ብዬ ተስፋ አደርጋለሁ። ሰንበት ትምህርት ቤት ማፍራት እጅግ በጣም ወሳኝ የሆነ የመስቀል ጥናት አሉ። ሌሎችም ደብራት ሌሎችም የምንገናኝባቸው እንደ ጥምቀት እንደ በዓለ ሲመት አይነት ብዙ የምንገናኝባቸው መድኃኔዓለም ንግስ ሲሆን መድኃኔዓለም የምንጠራቸው እነሱ ጋር ሲኖር የምንጠራራበት በዓል አለ፣ አንድነታችን የምናጠናክርበት። ሲቀጥል ተሞክሮ እንወሳሰዳለን። አሁን እዚህ 22 ደብራት ነው ያለው። እነዚህ 22 ደብራት እየዞርን ተሞክሮ እንወሳሰዳለን። የመስቀል በዓል እንደ ሰንበት ትምህርት ቤት ሁልጊዜ ትርኢቶች፣ ወረቦች የሚቀርቡት በሰንበት ትምህርት ቤት ነው። ይህንን ለማየት ብዙ ሰው መስቀል አደባባይ ይታደማል። እዛ ላይ በጳጳሳት ጸሎት ቡራኬ ነው መርሐ ግብሩ የሚጀመረው የምንባረክበት። እንግዲህ መዝሙረኛው ዳዊት በመዝሙር 59 ላይ ከቀስት ፊት ያመልጡ ዘንድ
ለሚፈሩ ምልክትን ሰጣቸው ነው የሚለውና ይሄ መስቀል ባል ምልክታችን በአለም ዘንድ መገለጫችንም ጭምር ነውና መስቀላችንን ለዓለም ለማሳየት እንወጣለን የባህሉም ድባብ ጥሩ ይሆናል መንፈሳዊነታችንን ኦርቶዶክስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራስዋን ለዓለም ተሳይበት ነው በያስባለሁ ይሄ መስቀል ባል ደመራ ስናጠና እንደ ሰንበት ትምህርት ቤት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች ስናገር አሁን ላይ የምታዩ ስራና የምትሰሚያቸው ድምጽ እንደ አንድ ቤተክርስቲያን ድምጽ ነው የሚወጣው በየሻለው በዚሁ ረገድ ደግሞ ሰንበት ትምህርት ቤት ወጣቶች እርስ በርስ የሚገናኙበት አንዱ ደብር ያለ ጥሩ ነገር አንዱ ደብር የሌለ ከሆነ ልምድ የሚያገኙበት አንዱ ጋር ደግሞ የማያስከር ተሞክሮ ከነበራቸው አይ በዚህ ብታደርጉት ደግሞ የተሻለ ነው ብሎ የሚደረግበት ቤተክርስቲያን ከቤተክርስቲያን ጋር ሰንበት ትምህርት ቤት ከሰንበት ትምህርት ቤት ጋር በአገልግሎት የሚጣመሩበትና ከፍተኛ ፍቅርን የሚያተርፉበት ከዚህ ከሄዱ በኋላ አሁን ላይ እንደ አንድ ይሄ የመስቀል ደመራ ቤተክርስቲያን የሰጠችንን ኃላፊነት የምንወጣበት ቢሆንም ግን ከዚህ በኋላ በሚኖሩት ህይወት ውስጥ በየሰንበት ትምህርት ቤቱ ንግስ አለ ትምህርት አለ አውደ ርዕይ አለ አውደ ጥናቶች አሉ የሰንበት ትምህርት ቤት የተለያዩ ተግባራቶች አሉ እነዛ ተግባራት ላይ እየተገባበዙ እየተገናኙ አንዱ ጋር ያለውን ከአንዱ ጋር የሌለውን ከአንዱ ጋር እየሞሉ የበለጠ ልምድ የሚወስዱበትና ከቢሮ ፕሮቶኮል በዘለለ መልኩ የእውነት ጓደኛሞች ሆነው የእውነት አገልግሎቱን በፍቅር በአንድነት የሚያገኙበትና እንደውም ናፍቆ አመት መቼ ደረሰልን ብለው የሚመጡበትና ከዚህ በኋላ እንደውም ጓደኝነትን እህት ወንድማማችነት በስቶ በየሰንበት ትምህርት ቤቱ የልምድ ልውውጥ የሚካፈሉበትና ጥሩ ህይወት ተሞክሮ የሚያገኙበት ስለሆነ በጣም ትልቅ ፋይዳ አለው እንደ ቤተክርስቲያናችን ወጣት በወጣቱ ዘንድ ያለውን ቅርጽ እያዙ እየተገለበጡ ለምሳሌ ግንቦት ልደታን እንደምንመለከት በዘፈን በጭፈራ ያከብራሉ ዋዜማ ነው ብለው ሲጨፍሩ ሲደንሱ የሚያድሩ ወጣቶች አሉ። ይሄ ተገቢ አይደለም። ብራናዊውን ባህል ወደ ጨለማ መውሰድ ነው። ራሳችንም ወደ ጨለማ መግባት ነውና ወደ ብርሃኑ ብርሃን ወደ ሆነው ዓለም ወደ መስቀሉ እንድንመለስ መስቀሉንም መንፈሳዊ ይዘት ባለው መልኩ ማክበር ብንችልና ነፍሳችን ባትጎድፍ ስጋችንንም ወደ ኃጢአት ባንጨምረው ብንቀደስበት ብንባረክበት ሚል መልእክት ለወጣቱ አስተላልፋል በመጀርሻ ማስተላልፍ እንፈልጋ ወጣቶቻችን የት ነው ያላችሁት እና ብትመጡ ቤተክርስቲያን ምን ደረጃ ላይ እንዳለች ወይም ደግሞ ቤተክርስቲያንን መደገፍ ምን ይችላልበት ሁኔታ ካለንበት ቦታ ወጥተን ወደ ቤተክርስቲያን ቅጥር ግቢ ውስጥ ብንሰበሰብ መልካም ነውና ለመላው ኦርቶዶክስ ተዋህዶ ተከታይ ስለሆነ እንኳን ለበዓለ መስቀል በሰላም አደረሰን ለመስቀል በዓል የመላው የኢትዮጵያ ህዝብ መላው የኦርቶዶክስ ተዋህዶ አማኝ እንኳን አደረሳችሁ አደረሰን እላለሁኝ ለመስቀል በዓል ላይ ሁሉም ቢሳተፍ ቤቱ ቁጭ ባይል በረከቱም ቢሳተፍ ደስ ይለኛል ጸበል ቅመሱ ብያቸዋለሁ እንደው በመስቀል በዓል ላይ ጸበል ቅመሱ እላቸዋለሁ እንኳን አደረሳችሁ እላለሁ አመሰግናለሁ እንዳጋጣሚ ሆኖ ዘንድሮ በዓሉ ድርብ ነው ሞሊድም አለ መስቀል ደመራም አለ ስለዚህ እሱ በአንድ ቀን ነው የሚከበረውና ምናልባት የተወሰኑ መጨናነቆች ሊኖሩ ይችላሉ የተወሰኑ የመርሃ ግብር አወጣጦች ሊኖሩ ይችላሉና በዛ መርሃ ግብር ላይ በሚኖሩት እንቅስቃሴ በተለይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ወጣቶች በሚሰጣው አቅጣጫ እናት አባቶቻችንን በማስቀደም አካል ጉዳተኞችን በመደገፍ ለበዓሉ ድምቀት እንድንሆን እንጂ እኔ ልቀደም ብሎ አላስፈላጊ ተግባራትን ከመፈጸም እንዲጠበቁ አንድ ደግሞ በማይታወቅ ነገር በሚፈጠሩ ጭቅጭቅ የሚሆኑ አባጋሮች ውስጥ እዛይ ውስጥ እጃቸውን መክተት እንደሌለባቸውና ቢሆን ቢቻል በሰላም በጤና በደንብ እንዲከበር ማድረግ ነው ካልሆነ ግን በማይመለከተን ጉዳይ ላይ መግባቱ አግባብም ጥቅምም ስለሌለው ከዛ አካባቢ ዞር በማለት ባሉ የበለጠ የሰላም የጤና ፍቅር እንዲሆንልን መኛለሁ ከዛ ውጪ ኢትዮጵያ ሀገራችንን እንግዲህ መከራው የሚያበቃባት የቤተክርስቲያን ትንሳኤ የሚሆንባት አባቶቻችን እንደቀደመው በክብር ከቦታ ቦታ ተንቀሳቅሰው ሐዋርያ አገልግሎታቸውን የሚፈጽሙበት በቦታ በዘር ሳይከፈሉ በነጻነት የቤተክርስቲያኒቱ አገልግሎት የሚፈጸምበትና አማኞቿም ደግሞ በነጻነት እንደቀደመው ዘመን በዓላቶችን የሚያከብሩ አገልግሎቶችን የሚያከብሩ ቅዳሴውን የሚያስቀድሱ መስዋዕቱን የሚሰዉ ለቁርባኑም ለሁሉም ነገር አሁን ላይ ተደብቆ ተሳቆ
የሚያደርጉትን ነገር ሁሉ በቃ ብሎ ፈጣሪ አምላካችን የመጨረሻ እንዲያደርግልና በዚህ በመስቀል መከራ መስቀላችንን የተሸከመ አምላካችን መድኃኒታችን አሁንም ኃጢያታችንን በደላችንን ሳይቆጥርብን እንደሱ ቸርነት ባሉ የሰላም የጤና የፍቅር አንድነት እንዲሆንልን እመኛለሁ። እንግዲህ ለመላው ህዝበ ክርስቲያንና ምእመናን እንኳን አደረሳችሁ መልካም የመስቀል በዓል ይሁንላችሁ ላለሁ።